ሰላም ደና ስለይ ተመልካቾች እንደምን የትግራይ ትግራይ ቴሌቪዥን የአማርኛ ቋንቋ ስርጭታችን ነው ለታው ዜና ይዘናል ለከኛ ጋር ተሆኖ ባከውት ይጋብዘው ነው ጽጋብ ወደ አርስ ዘና የትግራይ ህዝብ ችግር ከህዝቡ አቅም በታች እንጂ በላይ ባለመሆኑ በሀገር ውስጥና በውጭ ሀገራት የሚገኙ የትግራይ ተወላጆች አቅም ማሰባሰብ እንደሚገባ የትግራይ ግዚያው አስተዳደር ፕሬዚዳንት ጌታቸው ረዳ ገለጹ በአይደሪ ፍራር ሆስፒታል የሚገኙ የኩላሊ ታማሚዎች በመድኃኒት ጠወት እየሞቱ መሆኑን ገለጹ ሰሜን ኮሪያ በዩክሬን ጦርነት ጅዋ ካስገባች ሶስተኛው የዓለም ጦርነት ሊቀሰቀስ እንደሚችል አሜሪካ ስጋቷን ገለጸች ተመልካቾች እነዚህና ሌሎች ዜናዎች ይዘን ቀርበናል ወደ ቅዳሚ ዜና ወስዳቸዋለሁ የትግራይ ህዝብ ችግር ከህዝቡ አቅም በታች እንጂ በላይ ባለመሆኑ በሀገር ውስጥና በውጭ ሀገራት የሚገኙ የትግራይ ተወላጆች አቅም አሰባሰብ እንደሚገባ የትግራይ ጊዜው አስተዳደር ፕሬዚዳንት ጌታቸው ረዳ ገለጹ ፕሬዚዳንቱ ይህንን ያሉት የትግራይ አስቸኳይ ምላሽ ግብረ ሀይል ንተወ በሚል መሪ ቃል ባዘጋጀው የገቢ ማሰባሰቢያ መድረክ ላይ ነው ፕሬዚዳንት ዋክለውም የፌዴራል መንግስት በትግራይ ያለውን ችግር ተገቢ ትኩረት ሰጥቶ የድርሻውን እንዲወጣ ጥሪያቸውን አቅርበዋል በትግራይ ጦርነትን ተከትሎ የተፈጠረውን ሁለንተናዎች ችግር ለማቃለል ና በተለይም በረሃብ የተሰቃይ ያለውን ህዝቡን ለመርዳት አላማ አድርጎ የተንቀሳቀስ ያለው የትግራይ አስቸኳይ ምላሽ ግብረ ኃይል አንድ ቢሊዮን ብር ለማሰባሰብ አቅዶ የተንቀሳቀሰ ነው በዚህ መሰረት በትናንትናው እለት ንተወ በሚል መሪ ቃል ባዘጋጀው የገቢ ማሰባሰቢያ መድረክ ላይ ከ200 ሚሊዮን ብር በላይ ለመሰብሰብ መቻሉንም ተገልጸዋል በተመሳሳይ መልኩ የገቢ ማሰባሰቢያ መድረኩ ጥቅምት 21 ቀን 2017 ዓ ም በአዲስ አበባ እንደሚካሄድም ከኮሚቴው የተገኘ መረጃ ያመላክታል ናይ ትግራይ ህዝቢ ሽግር ትሕቲ ዓቕሚ ህዝቢ ትግራይ እምበር ልዕሊ ህዝቢ ትግራይ አቅም ህዝብ ትግራይ የትግራይ ህዝብ ችግር ከትግራይ ህዝብ አቅም በታች እንጂ በላይ እንዳልሆነ ግምት ውስጥ በማስገባት በሀገር ውስጥና በውጭ ሀገራት የሚኖሩ የትግራይ ተወላጆች ባለሀብቶች በገንዘቡ በንብረቱ ወይም በጉልበቱ የራሱን አስተዋጽኦ በማበርከት ለአስቸኳይ ምላሽ በመደገፍ ሊረባረብ ይገባል በዚህም ቶሎ ብለን ወደ ማገግም ስራዎቻችን ልንገባበት የምንችልበት ሁኔታ ማመቻቸት አለብን የሚል ጥሪ አቅርባሉ በሁሉም አይነት መንገድ አንድነታችን አጠናክረን ያሉን ልዩነቶች በሰለጠነ መንገድ በመፍታት የትግራይ ህዝብ አቅም ይዘን የሌሎች ደጋፊዎቻችንና ወዳጆቻችን አስተዋጽኦም አክለንበት ከዚህ ችግር የማንወጣበት ምክንያት የለም የሚል እምነቴን መግለጽ እፈልጋለሁ ኢትዮጵያ ዝፍጠር ችግር ናይ ችግር ምኳኑ ተረዲኡ በአንድ ኢትዮጵያ ክፍል የሚፈጠር ችግር የሁላችንን ችግር እንደሆነ በመረዳት የፌዴራል መንግስት እስካሁን የሰራቸውን ስራዎች እንዳሉ ሆኖ ግን በቂ አይደለም በሚል መንፈስ በትግራይ የተፈጠረው ጥፋት ከዚህ በላይ ትኩረት እንደሚያስፈልገው አምኑ የሚቻለውን ሁሉ እንዲያደርግ ከሁሉም በላይ ግን የምንችለውን ሁሉ እንድናደርግ የሚያስችል ሁኔታ እንዲፈጠርና ድጋፍ እንዲያደርግ በዚህ አጋጣሚ ጥሬን ማቅረብ ፈልጋለሁ በዚ አጋጣሚ ፀውዒቴ በትግራይ በተካሄደው ጦርነት ተከትሎ የተፈጠረውን ሰብአውና ማህበራዊ ችግሮችን ለማቃለል አላማ ያደረገው ንተወ በሚል መሪ ቃል በትናንትና ዕለት በተካሄደው የገቢ ማሰባሰቢያ መድረክ ላይ የተገኙት የኢፌዶሪ አደጋ ስጋት አመራር ኮሚሽን ኮሚሽነር ዶክተር ሽፈራው ተክለማርያም ኮሚሽ ናቸው በዚህኛው የገቢ ማሰባሰቢያ መድረክ 3ሳ ሚሊዮን ብር ድጋፍ እንደሚያደርግ ገልጸዋል በትግራይ አሸኳይ ምላሽ ኮሚቴ በኩል በሀገር ውስጥና በውጭ በሚደረገው የገቢ ማሰባሰቢያ መድረክ ላይ ኮሚሽኑ የታቀደውን አንድ ቢሊዮን ብር ለመሰብሰብ በሚደረገው ጥረት ሁሉ የበኩሉ እንደሚወጣ አረጋግጠዋል ሁለት ሩብ መታት ላይ እንግዲህ ወደ ስድስት ወር አካባቢ ማለት ነው በሰፊው የተሰሩ ስራዎች ኮሚሽኑ የሚያውቀው እንደተጠበቀ ሆኖ በዚህኛው ቴሌቶን ላይ በኮሚሽናችን በኩል የራሳችን ድርሻ ለመወጣት እንዲያስችል ከብዙ ነገሮች ውስጥ ወደ 130 ሚሊየን የሚሆን ድጋፍ ለማድረግ ና በዚሁ መድረክ ላይ ለመናገር ተዘጋጅተን መምጣታችንን ለመናገር ፈልጌ ነው በዚህ መንገድ የተጀመረው የተለቶን እንቅስቃሴ እዚሁ መቀሌ ላይ ሊያበቃ የሚገባ አይደለም በተለያዩ አካባቢዎች በሀገር ውስጥም ከሀገር ውጭም ምናልባትም ሰፋ ባለ መንገድም ጭምር ታይቶ የታቀደውን አንድ ቢሊየን ግብ ለማሳካት ሰፊ የሆነ ስራ መስራትን ይጠይቃል ኮሚሽናችን ሁልጊዜም ከጎናቸው ሆኖ የጀመረውን የሚሰራውን ስራ ይቀጥላል በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድን በኩል በኮሚሽናችን የሚሰራው ስራ ሁም በትኩረት ክትትል የሚደረግ እንደሆነ ልገልጽላችሁ ይፈልጋለሁ ከጎናችሁ የጤና ተቋማት ያሉባቸውን ችግሮች ለመፍታት ሁሉም የህብረተሰብ ክፍልና መዋቅራዊ ኃላፊነት ያለባቸው አካላት የድርሻቸውን እንዲወጡ የትግራይ ጤና ቢሮ ጠየቀ ጥሪው ያቀረቡት የትግራይ ጤና ቢሮ ኃላፊ ዶክተር አማኑኤል ኃይለ በትግራይ በጤናው ዘርፍ የ2016 ዓ ም አፈጻጸም ና የ2017 ዓ ም የጤናው ዘርፍ ቀጣይ እቅዶችን አስመልክቶ በተዘጋጀው የውይይት መድረክ ላይ ነው የወያን ተብዙነህ ዘገባ ነው ስለ ሻጎስ እንደሚከተሉ ያቀርበዋል በትግራይ ጊዜ አስተዳደር ስር ካሉ ዞኖችና ወረዳዎች ላይ የሚሰሩ የጤና ባለሙያዎችና አመራሮች ብሎም ባለድርሻ አካላት በተሳተፉበት መድረክ በስድስት ነጥቦች ማለትም የጤና መራሮች ድርሻ የሰው ኃይል የጤና መረጃ የጤና መድን አገልግሎት አሰጣጥና ሌሎች ጉዳዮችን ገምግሟል ብፍላይ ኣብዚ ሰዓት አሁን ካለንበት ወቅት በተለይም የወባ በሽታ ስርጭት በጣም ጨምረዋል የኮሌራ በሽታም እንደ ዞን አለ አንትራክትና ሌሎች በሽታዎችም አሉ ስለሆነም ግብረ ሀይሉ እስከ ቀበሌ ድረስ ወርዶ በመስራት በኩል ያሉ ክፍተቶች ገምግመናል ለአሶወር ክትከላከል ብምሕከም ጥራሕ ይኮንካ ይተብሎ የወባ በሽታን መከላከል የሚቻለው በማከም ብቻ አይደለም ህብረተሰቡን በማሳተፍ የወባትን የሚፈሩበት አካባቢዎችን በማድረቅ እና ሌሎች የመከላከያ ስራዎችን በመስራት ነው ሌሎች ተላላፊ የሆኑ በሽታዎች እና እንደነ የውሻ ልክፍት የመሳሰሉትን በሽታዎች ለመከላከል የተለያዩ እንደነ እርሻ ቢሮ የውሃ ልማት ከመሳሰሉት አካላት ጋር በጋራ መስራት እንዳለብን አይተናል በግምገማው መድረክ ትግራይ ላይ በተካሄደው አውዳሚ ጦርነት የወደሙ ጤና ተቋማት መልሶ ለመገንባትና የጤና ስርዓቱን ወደነበረበት ደረጃ መልሶ ወደ ስራ ለመግባት የተሰሩ ጥሩ ጅማሮች ኖሩም በሰው ኃይል በባለሙያዎች ፍልሰት የእናቶችና ሕፃናት ጤና በተቀናጀ ጤና እንቅስቃሴ የወረርሽኝ በሽታዎች ስጋት የመድኃኒትና የግብአት እጥረት የአምቡላንስ እጥረትና ደንብ በመለገስ በኩል ያሉትን ዋነኛ ችግሮች መሆናቸውን ተገምግሟል አብነት ፍት ገምጋም ዘራ አኔ በግምገማው ከተመለከት ነው ውስጥ በመጠለያ ጣቢያዎች በሄልዚ ክላስተር በሌሎች ላይ ሲሰሩ የነበሩ አስር የበጎ አድራጎት ድርጅቶች ለቀዋል አሁን ላይ እነሱን መተካት የሚችል ባለመኖሩ ተፈናቃዮች ለውሃ ወለድ በሽታዎች ተጋልጧል ህዝቡም ቢሆን እንደ ህዝብ ለማገልገል የሚያስችል ድጋፍ ያስፈልጋል ከፍልሰት ጋር በተያዘ ከፍተኛ የሆነ ፍልሰት ነው ያለው ከጤና ፓኬጅ ባለሙያዎች እስከ የቴክኒክ ባለሙያዎችን ጨምሮ በርካታ ፍልሰት አለ የጤና ባለሙያዎች ብቻ አይደለም ይህ አደገኛ የሚባል እና በችግር ውስጥ ሆነን እንድንቀጥል አስገድዶናል በቂ የሆነ የሰው ሀይል በሁሉም ሙያዎች ያካተተ እንደ ላቫላቶሪ የፋርማሲ ባለሙያዎች እና በዶክተሮች በኩል እጥረት አለብን ስለሆነም ባለሙያ ያስፈልገናል የትግራይ ጤና ቢሮ ኃላፊ ዶክተር አማኑኤል ሀይለን የትግራይ የጤና ስርዓት ወደ ነበረበት ደረጃ ለመመለስና የጤና ፕሮግራሞችን ለማሳካት በተደረጉት ስራዎች በተፈናቃዮች ወረርሽም በሽታዎች የህክምና ግብአት እና ሌሎች ፈታኝ የሆኑ ችግሮች መኖራቸውን ይህ ደግሞ የጤና ተቋማት የሁሉም ተገልጋዮች ሀብት ስለሆኑ አጋዥ አካላትና ሁሉም ህብረተሰብ ችግሮቹን ለመቅረፍ የድርሻቸውን እንዲያበረክቱ ጥሪ አቅርበዋል ካልኦት ብክታበት ክንከላኸሎም ንኽእል ሕማማት ሌሎች በክትባት ልንንከባከባቸው የምንችላቸው በህፃናት ላይ የነበሩ በርካታ ዘመቻ ተደርጎ በመስራታችን አደጋዎችን ቀንሰናል አሁንም ቢሆን ተሳክቶልናል ብለን የምንተው አይሆንም ምክንያቱም ውድመት አስተናግደናል የንጹህ መጠጥ ውሃ አቅርቦት ባልተሟላበት ንጽህና መጠበቅ ባልቻልንበት ደረጃ ላይ ስላለን አደጋው ቀላል አይሆንም አሁንም በርካታ ስራዎች ይጠብቁናል የበጎ አድራጎት ድርጅቶችም የተወሰነ ድጋፍ አድርገውልን ስራዎች ተሰርተዋል በአንዳንድ ገጠራማ አካባቢዎች ስራ ያልጀመሩ ጤና ኬላዎች አሉ እነሱን የመመለስ ስራ ይሰራል ይህን ለመከላከል ግን በአንድ አመት ውስጥ አይቻልም ስለሆነም በጋራ ልንረባረብ ይገባል በአይደር ሪፈራል ሆስፒታል የሚገኙ የኩላሊት ታማሚዎች በመድኃኒት ጦወት እየሞቱ መሆኑን ገለጹ በትግራይ የሚገኙ የኩላሊት ህሙማን በመድኃኒት ጦወትና የኩላሊት ማጠቢያ ማሽን ማበላሸት ምክንያት ህሙማን ለከባድ ስቃይና ለሞት ይተዳረጉ መሆናቸውን ገልጸዋል ፎርትና ገብሩ ተጨማሪ በትግራይ በተካሄደው ጦርነት ተከትሎ ከ2013 እስከ 2015 ዓ ም ከ100 በላይ የኩላሊት ታካሚዎች ይህችን አለም ጥለው መሰናበታቸውን የትግራይ ኩላሊት ሁማን ማህበር ይገልጻል ማህበሩ ከተቋቋመ አምስት ዓመታትን ቢያስቆጥርም ለሁሙማኑ መድረስ አለመቻሉንና አሁንም በየዕለቱ እነኚ ሁሙማን መታከም እየቻሉ በህክምና ቁሳቁስና መድኃኒት ብሎም በአቅም እጥረት እየሞቱ መሆኑን የትግራይ የኩላሊት ሁሙማን ማህበር ስራ አስኪያጅ አቶ ሀፍቶም አባዲ ስድስት ዓ ምት ማህበሩ ያለበት ሁኔታ በገመገመበት ሰዓት ተናግረዋል አዎ ሲ 2013 ነው የተመሰረተው ወደ አራት አምስት ዓመት አድርገዋል አሁን ሲመሰረት አላማው ላታካሚዎቹ የዲያዲስ አገልግሎት በነጻ የሚያገኝበት ድጋፍ የሚያገኝበት ፈልገ ነው የመሰረት ነው ግን በነበረው ጦርነት ሁኔታ እሱን ማሳካት አልተቻለም አብዛኛው የማህበሩ ታካሚ በመድኃኒት መንቋረጡ ምክንያት ፎቶ አልፈዋል ህሙማኑ በበኩላቸው የሞት ቀንን መጠባበቅ እጅጉን እንደሚያም በመግለጽ ይህ በሽታ በታማሚው አቅም የሚቻል ሳይሆን የማህበረሰብ ድጋፍ የሚያሻ መሆኑንናም ማህበሩም ምንም አቅም ስለሌለው በከባድ ስቃይ ላይ መሆናቸው ይገልጻሉ ጫጋጥንረትክል አድርጌ ነው የመጣሁትና እና በጣም ብዙ ችግር እያዩ ያሉት ይሄን አጋጣሚ የተወሰነ ኩራት ይጥለት ለማድረግ በጣም ብዙ ችግር ነው ያለው ምክንያቱም አንድ ሰው የሚታመመው በሽታ የሚታመመው አንድ ሰው ነው ግን ያለ ቤተሰብ ማህበረሰብ ብዙ ሰው ነው የሚያደክመው ወጪ በጣም ብዙ ነው ብዙ ችግር ነው ያለበት በእኔ አቅም እንደዚህ ተብሎ ተገልጠው የሚያልቅም ብቻ አለም ምርመራ ቢባልም ምርመራም እዚህ ያናገኝም ውጭ ሄደነ ምን ምርመራ እጥፍ ወጪ እያወጣነ ምንገዛው መድኃኒት ነው ስለዚህ አቅሮት መድኃኒትም የለም አጠቃላይ የምናገኘው መድኃኒት እዚህ ብቻ ነው እዚህ በአይደር ሪፈራል ሆስፒታል የኩላሊት ትጥበት ሀኪም ዶክተር ገብረ አምላክ ገብረሰማያት በበኩላቸው የእነህ ህሙማን ስቃይ እንቅልፍ የሚነሳ በመሆኑ እንዳይደር እየተደረገ ያለው ድጋፍ በቂ ትኩረት የተሰጠው አለመሆኑናም በቂ አቅርቦት በሌለበት ህሙማን ማስተናገድ ከባድ በመሆኑ ጥያቄያቸው ተሰምቶ በቂ ድጋፍና ትኩረት የሚያስፈልገው መሆኑ ይናገራሉ ስቃያቸው ከምንም በላይ ነው በቃ እኛም ራሱ ፊል እናደርገዋለን ለምሳሌ ጭቅጭቃ ኢትዮጵያ ሶማሌ ሀብታሞች የሆነ ደህና በለሀብት የሆኑ ሰዎች እጃቸው ያስገባሉ እዛ ላይ ማለት ነው የከተማ አስተዳደር እነሱ እጃቸው አስገብተው ለአንድ ዳያልሲስ በ800 ነው የሚሰራ ማለት ነው አሁን ድረስ ማለት ነው ስለዚህ እንደ ማህበረሰብ የሆነ ሀላፍነት እንዳለን መወሰድ በማህበረሰቡ ውስጥ በቂ ሀብት ማሰባሰብ ይቻል እንደነበር የሚገልጹት አስተያየት ሰጪዎቹም ይሁንና በቂ ግንዛቤ ባለመፈጠሩ ችግሩ እየተባባሰ መሆኑን በመግለጽ አሁንም አቅም ያላቸው ባለሀብቶችና መንግስት ይሁን ማንኛውም ወገን ትኩረት ሊያደርግለት እንደሚገባ ይናገራሉ ያለውን የአቅርቦት መድኃኒት መድኃኒት ከመለከተው ጋር ውላስሮ መድኃኒት አቅራቢ ድርጅት ቀጥሮ መድኃኒቱ እንዲያቀርብልን ሁለተኛ ያለው የመሽን አገልግሎቱ ጥገና እንዲደረግልን መንግስት በጀት ይዞ መሽኖቹ እንዲጠገኑና ወደ ስራ እንዲገቡ ላይ ያለው ግንዛቤ ማህበረሰቡ በጣም ዝቅተኛ ነው ሁን በራሴ ሳዩ በቃት ቤተሰብ አስቸግሬ ያለኝ ነገር ንብረት በሙሉ የቤት ንብረት ሳይቀር ሽጠን ነው ውጭ ሀገር ይሉ በመታከም እዚ ሀገር ብዙ ህክምና የለውም ህክምና በትግራይም ዳያሊስት የሚደረግበት ቦታ ይሄ አይደር ክፍል ብቻ ነው እና አሁን ደማዩ ማሽኖቹ እንዳ ታሽገው ነው ያሉት ዛ ማህበረሰቡ መንግስታም ሆነ የግል ባለሀብቶች እንዲያደረጉለት ጥሩ ነው የትግራይ ቴክኒክና ሙያ ተቋማት በትግራይ በተካሄደው ጀኖሳይድ አወጣውነት ምክንያት ስልጠና መስጠት በማይቻልበት ሁኔታ ላይ መሆናቸው ተገለጸ የፌዴራል መንግስት የፕሪቶሪያዊ ሰላም ስምነት በሙሉነት ተግባራዊ በማድረግ የወደሙት ተቋማት መልሶ ለመገንባትና በተቋማት ውስጥ ያሉትን ተፈናቃዮች በመለስ ጉዳይ ትኩረት ሰጥቶ ሊመለከተው ይገባል ተብለዋል ገብረ ከበዛርካን ተጨማሪ አላት የትግራይ ቴክኒክ ና ሙያ የስራ ዕድል ፈጠራ የ2016 ዓ ምት በጀት ዓመት አፈጻጸሙ ሪፖርት ና የ2017 በጀት ዓመት እቅድ በተመለከተ ከተለያዩ በትግራይ ጊዜያዊ የአስተዳደር ስር ካሉት ኮሌጆች የተወከሉ በተገኙበት የውይይት መድረክ አካሄደ በዋነኝነት ጦርነቱን ተከትሎ የቴክኒክና ተቋማት በመውደማቸው ና የተፈናቃዮች መጠለያ ከመሆናቸው በተጨማሪ የበጀት እጥረትም ተክሎበት የ2016 ዓ ምት የአፈጻጸም ተግዳሮቶች መሆናቸውን የገለጹት የትግራይ ቴክኒክና የስራ ዕድል ፈጠራ ቢሮ ኃላፊ አቶ ገብረ መድህን ሓጎስ በአስቸጋሪ ሁኔታ ላይ ሆነን ቻልነው ለማድረግ ና ዘርፉን ለማነቃቃት የሞከርንበት ዓመት ነበር ብለዋል ስለዚህ 2016 ከሞላ ጎደል የሰራተኛውን ባለሙያውን አመራሩን የስነ ልቦና ስልጠናዎችን መስጠት እቅድን ማቀድ ክህሎትን መሰረት ያደርጉ ስልጠናዎች መለየት እንደዚሁም የውድመት ወይም በጦርነቱ ጉዳት የደረሰበትን በጥናት የተመሰረተ አደራጅቶ ለውሳኔ ሰጭም ለሚመለከተው አካል ከማቅረብ አንጻር የተለያዩ ስራዎች ተሰርተዋል ባለን አቅም ወደ ተግባር ንግባ የሚል አቅጣጫ ይዘን ስለገባን ከፌዴራል መንግስት በተለይም ከስራና ክሎት ሚኒስትር በጋራ እየሰሩ ቢሆንም የሚጠበቀውን ያክል ውጤታማ መሆኑን የገለጹት የቢሮው ኃላፊ በቀጣይ የወደሙት የቴክኒክና ሙያ ተቋማትን ገንብቶ አምራች ኃይል እንዲያፈሩና በእነዚህ ተቋማት ውስጥ በችግርና መከራ ውስጥ ያሉት ተፈናቃይ ወገኖች ወደ ቀያቸው እንዲመለሱ የፌዴራል መንግስት በትኩረት ሊመለከተው ይገባል ብለዋል ከምንም በላይ ህዝቡ ወደ ሰላም ወደ መረጋጋት እንዲመለስ ወጣቱ ሴቶችም ከጦርነት የተመለሱ ወገኖቻችን ወጣቶችም ወደ ስራ ወደ አምራችነት እንዲመለሱ ይፈለጋል መሆን ያለበትም እሱ ነው ተፈናቃዮችም ወደ ቦታቸው እንዲመለሱ እዛ ያለው ህዝባችን እዚ ያለው ወደ ቦታው ሄደ እዛ ያለው ሪሶርስም አቅሙም ሁሉ አማጠን ከመጠቀም አንጻር እዚህ በተፈናቃዮች የተያዙ ኮሌጆች ትምህርት ቤቶች ተቋማት ሁሉ ወደ ስራ እንዲገቡ ከማድረግ አንጻር መንግስትም በሁሉም ቦታ የመደገፍ ግዴታም ስላለበት እሱን እንዲስተካከል እንዲፈታ እንፈልጋለን ጠንካራ አቋማችን ነው ማለት ነው እንደ መንግስትም በትግራይ ቴክኒክ ና ሙያ የስራ ዕድል ፈጠራ ዳይሬክቶሬት እቅድ ዝግጅትና ገምገማ የክትትና ፕሮጀክት ባለሙያ አት አስፋ ሓዱሽ በበኩላቸው ጦርነቱን ተከትሎ በእነዚህ ተቋማት ላይ ከባድ ውድመት በመድረሱ አሁን ላይ ወጣቶችን የማሰልጠና የማብቃት ሂደቱን በሚጠበቀው ያክል መሰጠት አለመቻል ነው የገለጹ ሲሆን በተጨማሪ በትግራይ ቴክናሚያ የስራ እድል ፈጠራ ኮሚኒኬሽን ዳይሬክተር አቶ አብርሃም በላይ በበኩላቸው የፕሪተሪያው የሰላም ስምነት በሙልነት ባለመተግበሩ አሁንም ኮሌጆቹ ስልጠና ለመስጠትና ወጣቶች ለማብቃት በማያስችል ሁኔታ ላይ መሆናቸውን ገልጸዋል በጦርነቱ ምክንያት የስልጠና ግብአቶች በሙሉ ነ ህንፃው ከባድ ውድበት ነው የደረሰው እና ለስልጠና ግብአት የሚሆኑ በሙሉ የነበረትን እንዳልነበረ ነው የሆኑ ባልተሟላ ሁነን ህብረተሰቡ ደግሞ ተስፋ እንዲኖረው በጦርነቱ ተቋርጦ የነበረውን ወይም አቋርጦ የነበረውን ሰልጣኞችን እነሱን ጠርተን ስልጠናቸውን እንዲጨርሱ ሁለተኛ ደግሞ ካለን ሪሶርስ አኳያ አይተን አዲስ ስልጠኝ ተቀብለን ስልጠና እንዲጀምሩ ነው የተደረገው ፕሪቶሪያ ስምነትን በስምነቱ መሰረት ባለመተገሩ ምክንያት ብዙ ተቋማት ብዙ ኮሌጆች ለስልጠና ምቹ አይደሉም ያሉት አይዲፒዎች አሉ ተፈናቃይ የተፈናቃይ ወገኖች እዙ ያረፉበት ነው ያለው ስለዚህ በአንድ በኩል የፕሪቶሪያ ስምነትን ባለመተገበሩ ሁኔታ ተቋማት ስልጠና ለመስጠት አመቼ ሁኔታ የላቸውም አክሎም የትግራይ ቴክኒክ ና ሙያ ተቋማት ወደ ነበሩበት ለመመለስ ሁሉም የበኩል ሚና እንዲወጣ የጠየቁ ሲሆን በተለይ ተፈናቃያቸውን የመመለስ ጉዳይ ለነገር የማይባል የቤት ስራ መሆኑን ሊሰመርበት ይገባል ብለዋል ቅድሚያ መፈታት ያለበት በእነዚህ ኮሎጆች ያሉትን ተፈናቃዮች ወደ ቀያቸው የሚመለስበትን ሁኔታ መፈጠር አለበት ነው ስምነቱን በትክክል ሊተገበር ይገባል ስለዚህ መተግበር የሚታየው ደግሞ በተግባር እነዚህ ተፈናቃዮች ወደ ቦታቸው መመለስ አለባቸው በአንድ በኩል እነሱን የኑሮ ሁኔታቸው እንዲኖሩ ወደ ቀድሞ የነበሩበት ሁኔታ እንዲመለሱ እድል ማመቻች ነው በሌላ በኩል ተቋማቱ ደግሞ ስልጠና እንዲጀምሩ ወጣቱን አሰልጥነው ሙያ ወደ ስራ እንዲሰማራ የመንግስት አስፈላጊ ድጋፋዎችን በማሟላት ስራ እንዲንፈጠርለት ያስፈልጋል ስለዚህ ከዚህ አኳያ የፌዴራል መንግስትና የጊዜያው መስረድሩ በትኩረት ሊሰሩበት ይገባል በትግራይ ጦርነት ሀብትና ንብረታቸው መዘረፉንና መውደሙን ሲያንስ ያለፉት አመታት ብድርና ወለድ ክፍሉ መባላቸው አግባብ እንዳልሆነ የንግዱ ማህበረሰብ አካላት ገለጹ በነጋዴዎች ላይ የደረሰውን ከባድ ውድመትና ኪሳራ ለማቃለል የፌዴራል መንግስት በወለድና ብድር ጉዳይ ፖለቲካ መፍትሄ እንዲያስቀምጥም ጠይቀዋል የገብር መስቀል ኪሮ ዘገባ ምኑ ብርሃን ዳርጌ እንደሚከተሉ አዘጋጅተዋለች ከተለያዩ የትግራይ ከተሞች ማለትም ሽረንዳ ስላሴ አክሱም አድግራት ና ሌሎች ከተሞች የሚገኙ ነጋዴዎች ያላቸውን ችግሮች እንዲፈትላቸው በዘርፍ ማህበራት ጥምረት በኩል ለመንግስት ለማቅረብ ና ተገቢውን መልስ ለማግኘት በማለም መድረክ አካሂደዋል የንግድ ማህበራቱ አባላት እንደገለጹት ለመንግስት አምነው ከተለያዩ ባንኮች ብድር ወስደው የነበሩ ቢሆንም በጦርነቱ ምክንያት ገንዘባቸው በባንክ ተዘግቶ የንግድ ስራዎች ሊያንቀሳቅሱ ባለመቻላቸው ና ሀብትና ንብረታቸው በመውደሙ ሳቢያ ለኪሳራ መጋለጣ ማለታቸውንና ተገቢውን የማገገሚያ ድጋፍ እንዳላገኙ ገልጸዋል መከራ ዞሉ ሽግር ይህ ሁሉ ችግርና መከራ አሳልፈን የነበረንን ሀብትና ንብረት ተዘርፈን ምንም አይነት ስራ መስራት አልቻልንም ባንክታት ግን ተራ ኮይነን ማዕፀን ዓፅየን አካውንታችን ተዘግቶ ባንኮቹም ተራ ሆነው በነበሩበት ወቅት ወለድ ክፈሉ የሚባለው ነገር ፍትው አይደለም የትግራይ የንግድ ማህበረሰብ በጦርኖ ሳቢያ በርካታ ኪሳራ በህይወትና ንብረት ከባድ ውድመት እንደደረሰበት ቢታወቅም ሌላ ማበረታቻና ካሳ መሰጠት ሲገባ የአመታት ውዝ ፍዳ እንዲከፍል ና መክፈል ባልቻሉት ደግሞ በባንኮች ንብረታቸውን እንዲወረሱ መደረጉ አግባብ አይደለም ብለዋል የነበረኝን ብድር 41 ሚሊዮን ብር የወለድ ወለድ ሆኖ ጠቅላላም 91 ሚሊዮን ብር ሆነ በዚህም ክፈለው ወይም አራዝመው ተባልኩኝ የከተሞቹ ንግድና ዘርፍ ማህበራት ምክር ቤቶች ፕሬዚዳንቶች በጦርነቱ ሳቢያ ከደረሰበት ጉዳት መልሶ እንዲያገግም የትግራይ ጊዜው አስተዳደር ሊሰራበት እንደሚገባ ና በፌዴራል መንግስት በኩልም የወለድና ልዩ ብድር ምህረት እንዲደረግ ጠይቀዋል ሓይሊ ንድሕር መንእሰይ ይስደድ እዩ ዘሎ ነገራ ይጠፍ እዩ ዘሎ የንግድ ዘርፉ ከሌለ የኢኮኖሚ አቅም ይቀንሳል ወይም ይጠፋል ማለት ነው በአሁኑ ወቅት የንግዱ ማህበረሰብ ላይ እየደረሰ ባለው ጫና ሁሉም ባንኮች የተበዳሪ ቤቶች እንዲዘጉ እየሰሩ ነው ስለዚህ የንግድ ማህበረሰቡን ችግር ለመፍታት ሌሎች ተሞክሮዎችን ማፈላለግ አስፈላጊ ይመስለኛል እቲ ካብ ምዕራብ ተመዛበለ እንኳንዶ ሰሪሑ ነጊዱ ዕዳ ከምዕራብ ትግራይ የተፈናቀለው ነጋዴና ባለ አሁን እንኳን ስወለድ ሊከፍል ይቅርና እየለመነ ነው የሚኖረው ናይ መንግስት ትግራይ አውግነት የፌዴራል መንግስት አሁን የንግድ ማህበረሰቡ ላይ ያለው ችግር ተረድቶ አሰራርና መመሪያ አበጅቶለት ችግራችንን እንዲያቃልልልን እንጠብቃለን በተካሄደው የውይይት መድረክ በትግራይ በነበረው ጦርነት ሳቢያ ቤት ንብረታቸውን ጥለው የተፈናቀሉ ነጋዴዎችና ባለሀብቶችም ተሳትፈዋል በመጨረሻም የውጭ ዜና ሰሜን ኮሪያ በዩክሬን ጦርነት እጅዋ ካስገባች ሶስተኛው የዓለም ጦርነት ሊቀሰቀስ እንደሚችል አሜሪካ ስጋቷን ገለጸች 1500 የሰሜን ኮሪያ ወታደሮች ከሩሲያ ጎን ተሰልፈው ዩክሬንን ለመዋጋት መዘጋጀታቸው የደቡብ ኮሪያ ወታደራው አውስለል አጋልጠዋል በሰሜን ኮሪያና በሩሲያ ተደጋጋሚ የአውሮፕላንና የመጓጓዣዎች ግንኙነቶች የተካሄድ መሆናቸው የጠቀሰችው ደቡብ ኮሪያ በሰሜን ኮሪያ ና በሩሲያ መሪዎች ስምምነት መሰረት የሰሜን ኮሪያ ወታደሮች በሩሲያ መግባታቸው መረጋገጡ ሲኤንኤን ዘግበዋል የአየር ኃይል ጨምሮ ለሌሎች ለቴክኒካው ና ልዩ ስራዎች የተዘጋጁ 1 ሺ የሰሜን ኮሪያ ወታደሮች በሩሲያ ዝግጅታቸውን ማጠናቃቃቸው የገለጹት የዩክሬን ውጭ ጉዳይ ሚኒስትር አንደሬ በኩላቸው በበኩላቸው የምዕራብ አለም ሀገራትም በጸረ የሩሲያ ና ሰሜን ኮሪያ ጥምር ኃይል ላይ እንዲነሱ ጥሪ ማቅረባቸው ፍራንስ አመላክተዋል በሩሲያ የሰሜን ኮሪያ ወታደሮች መኖራቸው እርግጠኛ እንዳልሆኑ የጠቀሱት የአሜሪካና የኔቶ መሪዎች መረጃው እውነት ከሆነ ባለማችን የከፍ አደጋ ሊፈጠር እንደሚችል አስጠንቅቀዋል ተመልካቾች ከኛ ጋር ስለነበራቸው እጅግ አድርገን አመሰግናለን የሰዓት ዜናዎችን በዚህ ፈጽመን በያላችሁበት ጥናት ጥልኝ